subscribe Lobot you. Lobot you. Jazakallah. ያለው እንዲሁም ደግሞ አሁን ይህን ፕሮግራም እየተከታተላችሁበት ያለው ቴክኖሎጂ አሁን ነው እንግዲህ በዚህ መገናኘት አለባችሁ በአካል መገናኘት ሳትችሉም እየተባለበትን ጊዜ እንመስለው አሁን ሸይ ሙስሊም ሙእሚን ያለበትን አህዋል በሙሉ ለዲኑ እንዲመች አድርጎ መቅረጽ ይተበቀበታል መገናኘት ማንችል ከሆነ ሌላ በምን መልኩ ልንገናኝ ይገባል ብሎ ማሰብና በዛ መልኩ መገናኘት ይኖርብናል ይህን ፕሮግራም ላዘጋጁ ለፈርስት ሂጅራ ወንድሞች አባላት በሙሉ ጀዛሁሙላህ ኸይራን አላህ ይቀበላችሁ ዲኑን ለደረስ ላልደረሰው ለማድረስ ለደረሰውም ለማስተዋወስ የምታደርጉትን ልፋታችሁን አላህ በኸይር መዝገባችሁ ያስፈረላችሁ የዚህ ፕሮግራም ታዳሚ የሆኑ ወንድሞች እህቶች ደግሞ በዚህ ፕሮግራም የምንጠቃቀም አጅካላም ዘንድ አጅርም እናገኝበት አላህ ያድርግልን ያልኳችሁ ቀጥታ ወደ ርዕሴ ይገባለሁ የዛሬው የኔ ርዕስ ማኒል ሙፍሊስ የሚል ነው አው ረሱላችን ሰለላሁ ዐለይሂ ወሰለም ከለታት አንድ ቀን ሰሃቡ ለሰሃቦች ርዕስ አድርገው ያቀረቡት የሆነ ርዕስ ነው باندو وقت رسول صلى الله عليه وسلم لصحابوچ اندي يلواچوال هل تدرون من المفلس مفلس بلو مالت مان اندهونه تاوقالاچون بلو طيقواچو يهن طياقي اجندا ادرغولاچو رئس ادرغو ستواچو صحابوچم لذي يتسطاچو رئس كالله ملكتنيا صلى الله عليه وسلم تطيقوالنا ጥያቄውን ለመመለስ የሚችሉትን መልስ ነው ብሎ ያሉትን አቀርባዋል ይህ ርዕስ ምንድነው የሚለው እንመልከት ርዕሱ አልሙፍሊስ ነው የሚለው የከሰረ ማን ነው ታውቃላችሁናል የከሰረ የሚባል ሰው ማን ነው አንድ ሰው አፍለሰ ከሚለው የመጣ ነው ከሰረ ንብረቱ ወደመበት ካፒታሉ አጣ አለኝ የሚለውን ሀብት አለኝ የሚለውን አንጡራ ሀብቱን አጣ ወደመበት ከሰረ ማለት ነው مرحبا እና ማን ነው የከሰረ ብለው ጠየቋቸው ረሱል ሰለላሁ ዐለይሂ ወሰለም ሰሃቦችም የቀረበላቸው ጥያቄ የመለሱት መልስ እና ያለን አነቢ ሁረይራ ረዲየላሁ ዐንሁ አንደ ረሱላላህ ሰለላሁ ዐለይሂ ወሰለም قال አቡ ሁረይራ ባወሩት ሐዲስ رسولاتنا صلى الله عليه وسلم عنده قالوا لنا أتدرون ما المفلس مفلس بلو مالت يكسر ياتا يقرد دهاي هنا يدهي صوب بلو مالت ما ندون تحوك اللاتنا قالوا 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 صحابوكم المفلس فينا بنيا وست يكسر صوب بلو مالت ويم دها بلو مالت ملا درهم له ولا متاع بر يلله ورق يلله عندهم منم علماوي هوتن يميام يميمرابت قساقس يلله اكل له بلو ملسولاچو ود وندموچ هتوچ كزي يي طياقي لمن اسفلك يي طياقي لمن اسفلك يميلو وساي نتمنو عندهم በዚህ ፕሮግራማችን እዚህ ፕሮግራም ቀራጭ የሆኑ ወንድሞች ይህን ርዕስ እንደ ርዕስ ማቅረብ ለምን አስፈልገም የሚለው ወሳኝ ነጥብ ነው የርዕሱ አስፈላጊነትን ከተረዳን በርዕሱ ውስጥ ሊነሱ የሚችሉ ነጥቦችን በዝርዝር ሳንሰማም አላማው ይገባናል መልእክቱ ይገባናል አው ረሱላችን ሰለላሁ ዐለይሂ ወሰለም ለሱሐቦች ይህን ርዕስ ያነሱበት ዋነኛው ዓላማቸው የአስተሳሰብ ለውጥ ለማምጣት ነው። የአስተሳሰብ ለውጥ፣ የአመለካከት ለውጥ ያስፈልጋል ነው። ሰዎች አስተሳሰባቸው ካልተለወጠ ግብራቸው ወይ ባህሪያቸው ሊለወጥ አይችልም። ሰዎች ማንኛውም ነገር
ጥሩነትም ሆነ መጥፎነት ከአስተሳሰብ ይጀምራል። አስተሳሰብ ወደ መልካምነት ሲቀየር ተግባርም ንግግርም ሁሉም ሀያታችን ይቀየራል። የሰዎች አስተሳሰባቸው ወደ መጥፎነት ሲቀየር ተግባራቸው መጥፎ ይሆናል፣ ንግግራቸው መጥፎ ይሆናል፣ ተከትሎ ማህበራዊ ህይወታቸው መጥፎ ይሆናል፣ ከዛ ተከትሎ ሀገር መጥፎ ይሆናል። ስለዚህ የዚህ ርዕስ ዋናው አጀንዳ አስተሳሰብን መቀየር ነው፣ አመለካከትን መቀየር ነው። ዝግጁ ናቸው ወንድሞች እህቶች? አዎ ዝግጁ ልንሆን ይገባል። ምክንያቱም አላህ ሱብሓነሁ ወተዓላ ሚላል ኢንላላህ ላ ዩገይሩ ማ ቢቀውሚ ሐታ ዩገይሩ ማ ቢአንፉሲሂም። አላህ ሱብሓነሁ ወተዓላ ለሰዎች ላይ ለውጥን አያመጣም፣ አንድን ነገር አይቀይርም ሰዎች ቀድመው እስካልተቀየሩ ድረስ ይላል አላህ። ከጥሩነት ሰዎች ጥሩ ነበሩ፣ በጥሩ መልኩም ይኖራሉ መተመችቷቸው ካለ ይህን ጥሩ ሀያታቸው በዲናቸው ያለውን ምቾት በአዱንያቸው ያለውን ምቾት አላህ ወደ መጥፎ አይቀይርባቸውም። ቀድሞኑ እነሱ መጥፎ እስካልሆኑ ድረስ ወደ መጥፎነት እስካልተቀየሩ ድረስ ይላሉ። እንዲሁም ሰዎች ዲናቸው ተበላሽቶባቸዋል፣ የዲናቸው ይዘት አያያዝ ጥሩ አይደለም፣ ማህበራዊ ህይወታቸውም ጥሩ አይደለም የተበላሸ ነው። ይህን መጥሩ ያልሆነን ነገር አላህ ወደ ጥሩ ሊያመጣላቸው አይችልም። ቀድሞ እነሱ እስካልተቀየሩ ድረስ ቀድሞ እነሱ ወደ ጥሩ ይምጡ፣ ወደ ተስተካከለ አመለካከት ይምጡ። የዛን አላህ ሁሉ ነገር ያመቻችል። ኢትዮጵያ ኔትወርክ ነው እንግዲህ ያለ ነው። ለውቅልማ ቢመችበት ወቅት ነው ያለ ነው። ቢመችበት ወቅት ነው ይኸው ሜዳው ይኸው ፈረሱ ይኸው ሜዳው የተባለበት ወቅት ነው። ለውጥ ፈላጊዎች ይኸው መለወጥ በሚቻልበት ወቅት ላይ ያላቸው አላህ ሱብሓነሁ ወተዓላ መለወጥ ለሚፈልጉ ሰዎች ለውጥን ቀለል ቀለል ያደረገበት ለውጥን ሚመች ያደረገበት ወቅት ላይ ያለ ነው። ስለዚህ ይህም ርዕሳችን የዛሬው ርዕሳችን ለለውጥ ሰብ ያደረገ ርዕስ ነው። አዎ ረሱላችን ሰለላሁ ዐለይሂ ወሰለም ጠይቋቸው ገጽ እኮ ነው። ማን የከሰረ ተብሎ ማን ወደሃ ተብሎ ይጠይቃል እንዴ? በጣም ተራቀቅን ብንል እንኳን ምን ብለን የምንመልሰው? ጊዜውን በአግባቡ መጠቀም ያልቻለ የከሰረ ሰው ነው ብለን እንችላለን፣ የምሁር መልስ ብለን ካልማት ነው። ምክንያቱም በእኛ አስተሳሰብ አሁንም ጊዜውን በአግባቡ የተጠቀመ ሰው ለእድገት ትልቅ መነሻ ነው። ጊዜውን በአግባቡ ማይጠቀም ሰው ለክስረት ለውድቀት መነሻ ነው። ጥሩ መልስ ነው ይሄኛውም፣ እንደ ዱንያዊ አስተሳሰብ ማለት ነው። ግን የአላህ መልእክተኛ ከዚህ የራቀ ከዚህ የተሻገረ መልስ ነው የሚፈልጉት። መልስም ብቻ አይደለም የሚፈልጉት፣ ለውጥ መስ በተከታዮቻቸው አመለካከት ለውጥ ማምጣት ነው የሚፈልጉት። እናንተ የምታስቡት አይደለም። ከዚህ ራቅ ብላችሁ አስቡ፣ ከዚህ ተሻገሩ። እስኪ ሁሌም የምታዩትን ነገር ብቻ አታስቡ፣ ሁሌም የምትሰሙትን ነገር ብቻ አታስቡ። እስኪ በአእምሯችሁ ተሻገሩ፣ እስኪ አርቃችሁ አስቡ የሚለውን መልእክት ለማስተላለፍ ነው ረሱላችን ሰለላሁ ዐለይሂ ወሰለም ይህን ጥያቄ ያቀርቡላቸው። እናም ሰሃቦች የሚያውቁትን ተናገሩ። እኛ ጋር የከሰረ ብሎ ማለት እኛ ጋር ድሃ ብሎ ማለት ብር የሌለው ነው፣ ዶላር የሌለው ነው፣ ዩሮ የሌለው ነው፣ ሪያል የሌለው ነው ብሎ ተናገሩ።
من لا درهم له ولا دينار ولا متاع على ما يقصاقص يبيت قايل له نو ايه نو ده ما تعلم نو አይደለም እኛም ጋር እኮ ይሄ ነው እስኪ አስቡ እናንተ የሰው ቤት እንግድነት ሄዳችሁ ቤት ውስጥ ገቡ ቤት ውስጥ ሶፋ ከሌለ አረቢያ መجلس ከሌለ ወንበር ጠረጴዛ ከሌለ ዝም ብሎ ችመረት ላይ ተነጥፈች ምንጣፍ ካያችሁ እንዲሁም እናንተ ሰው ቤት ገብታችሁ በተለይ ሴቶች የሆነ ምንድነው የሚባለው ኩሽና የሆነ ዘመናዊ ኩሽና ምንድነው የሚባለው እንደዛ ነገር ከሌለ የተለያየ የሳህን የብርጭቆ ብዛት የሳህን ብዛት የዘመናዊ ምግብ ማብሰያዎች ወዘተ ነገሮችን ካላያችሁ ትላልቅ ቴሌቪዥን ስክሪኖች ያሉበት በቃ ቤቶች በአሁን ሰዓት የሀብታም ቤት ነው የሚያስብሉ ማቴሪያሎች የሌለበት ቤት ውስጥ ከገባችሁ ይህን ቤት ምን ብላችሁ ትገልጹታላችሁ? የድሃ ቤት፣ የምስኪን ቤት ብላችሁ ለምን እቃ የለም ቁሳቁስ የለም ይህን ሰሃቦች ተናገሩት። አዎ ድሃ ማለት የከሰረ ማለት ይህ የሌለው ነው ብሎ መለሱ። ግን ረሱል ሰለላሁ ዐለይሂ ወሰለም አይ ተሳስታችኋል፣ ይህ አይደለም ድሃ፣ ይህ አይደለም ምስኪን፣ ይህ አይደለም የከሰረ፣ ይህ አይደለም ያጣ የገረጣ የሚባለው። ሱብሃንአላህ። ውድ ወንድሞች እህቶች፣ እባካችሁን እንለወጥ፣ እባካችሁን እንለወጥ። መለወጥ ማይቻልበት ቀን አለ። መቆጨት ብቻ የሚሆንበት የቂያማ ቀን አላህ ፊት ቀርበን መለወጥ አንችልም፣ መጸጸት አንችልም። በቃ ቁጭት የቁጭቱ ለለውጥ የሚያነሳሳ ቁጭት ሳይሆን የስቃይ ቁጭት የቅጣት ቁጭት ብቻ የሚሆንበት እለት ከመምጣቱ በፊት ከአሁኑ ራሳችንን ለለውጥ እናዘጋጅላለሁኝ። ነዓም። ይህ ሐዲስ በሌላ ዘገባ የቀረበበትን አቀራረብ እንመልከት። فقال رسول الله نعم النبي صلى الله عليه وسلم በዚህ ዘገባ ላይ ለሰሃቦች የሰጡትን መልስ ሰሃቦች ለነብዩ መልስ ሰጥተዋል። ነብዩ ደግሞ صلى الله عليه وسلم የሰሃቦችን መልስ ያረሙበትን እርማት እንመልከት። ምን አለ? فقال ان المفلس من امتي كني امتي استعن وكني امتي سيبال من لمات نو امته الاجابه دعوين سمتو مرحبا بوري يتقبلني حزب لمات نو ويم دغمو امته الدعوه بتقلو اني يتلاكلت حزب لمات نيونال يا عالم حزب كساتشو ملاك بوحالا يمت عالم لال حزب بمولو امته الدعوه يبالي اني امتي نو كني امتي است ذهب له مالت يكسر بلو مالت يأتي من يأتي يوم القيامة بصلاة انقراص أمة الإجابان صلاة سجدوال خير صلاة سرطوال يتكبرنو نبيون يتكبرنو مسلمون يالنو. سبحان الله. يقياما كان صلاة زو يمتان وسيامين يسعو من صلاة الأجر زو يمتان يسعو من فايل زو يمتان صلاة فايلون زو يمتان يسعو من فايلون زو يمتان وزكاة يزكان يصدق عن فايلون زو يمتان የተለያዩ ኸይር ስራዎችን ፋይል ይዞ ይመጣል። በእነዚህ ፋይሎቹ ጀነት ሊገባባቸው በእነዚህ የኸይር ስራ ፋይሎቹ ክፍያውን ከአላህ ለማግኘት በቅ ይላሉ። ግን ከጎን እሱ የዘነጋው ቦታ ያልሰጠው ትኩረት ያላደረገበት ሌሎች ፋይሎች አሉበት። وقد شتم هذا اكلين ሰድቧል ዱንያ ላይ ያለ وقذف هذا ይህን ወንጅሏል ዱንያ ላይ ያለ واكل مال هذا يزيان لبرت بلطوال حق بلطوال وسفك دم هذا يزين دم افسسوال وضرب هذا يزيان دمو يان دمو دبدبوال انهم انذي فايلوچم ابرو يمطالو سبحان الله الله عندي ايت النجر بالقران من بيقول يجلسان وبدا لهم من الله ما لم يكون يحتسبون سبحان الله القيامه كان الله في تقرب الله تعالى ما لم يكونوا يحتسبون يا لاس سبوت نجر يا لتبقوت نجر بكل باتوا لكياما كان إلى الله سبحانه وتعالى إنيا هو اللي مناوكو بمسجداتش النكرار رالن بمسوماتش النكرار رالن بسدكاتش بحجاتش النكرار رالن بسرانو خير سراء إنما سعدك على إني صالح إني سلفي إني موحد إني أهل النزي من الراساتش كمن لا يلتفنا إنيا بارينو የኛ ይሄዱኛ ምናውቁ የሰውን የሰደበነው ረስተነዋል የሰውን ስም ያጉደፈነው ረስተነዋል
የሰውን ሐቀ በላነውን ረስተነዋል ሱብሃንአላህ የዝሙትን ወንጀል ረስተነዋል የሰራናቸው ጥፋቶች ረስተናቸው በሰራናቸው ኸይር ስራዎች መመጻደቅ ነው ተያዝነው ኢና ሊላሂ ወኢና ኢለይሂ ራጂዑን ያረቢ ድረስልን ያአላህ ድረስልን የዘነጋው ፋይል የተረሳው ቦታ ያልሰጠነው ፋይላችን አብሮ ተያይዞ ይቀርባል አሉ ነብዩ ሰለላሁ ዐለይሂ ወሰለም እናም የቂያማ ቀን ዱንያ አይደለም የቂያማ ቀን ዱንያ አይደለም እዚች ዱንያ ላይ የሰደበን አውፍ በለኝ እባክህ ማረኝ ተባክ ይቅር በለኝ ልትለው ትችላለህ ወይም እንደሰደብኩ ስደበኝ ልትለው ትችል ይሆናል ዱንያ ላይ ብሩን ወሰድክበት ሰው እንካ ብሩን ብለህ ልትመልስለት ትችል ይሆናል በተለያየም በደሎች የበደልከው ሰው በደሉን አጽፋውን መልስ ልትመልስ ትችል ይሆናል ወይ ይቅርታ ልትጠይቅ ትችል ይሆናል የቂያማ ቀን ግን ይቅርታም የለም መመለስም የለም ሱብሃንአላህ መፋጠጥ ብቻ ነው አላህ ይጠብቀን እና ታዲያ ምንድነው መፍትሄው መፍትሄው ምንድነው የቂያማ ቀን ብሎ ማለት ብር የለም ካብር እንዳይባል እሺ አሁን መታኝ የመታው ሰው የመታኝ በላህ በላው ቢመታበት ትለት አይደለም የቂያማ ማለት ምንድነው አዎ እንዲህ ነው የሚሆነው فيعطي هذا من حسناته لذيم كسرو خير سرا يكفلبتال وهذا من حسناته لذام كخسرو خير سرا يكفلبتال فان فنيت حسناته خير سراو كالقش قبل ان يقضى ما عليه يالبت ادا يالبت كس سايالك خير سراوچو كالقوس كساشوچ አሉ አሁንም ደብድቦኛል ሰድቦኛል አምቶኛል ሲሜን አግዱፏል ንብረቴን ዘርፏል ወዘተ ብሎ ይሚከሱ ከሳሾች አሉ ሚከፈል ነገር የለም ምን ይሁን ታዲያ ሱብሃንአላህ እንዲህ ይላል አሉ ነብዩ ሰለላሁ ዐለይሂ ወሰለም ኡኺዘ ሚን ኸጣያሁም የከሳሾች ወንጀል ከነሱ ወንጀል ይነሳና ፈጦሪሐት ዐለይሂ በሱ ላይ ይጫንበታል አሉ ነብዩ ሰለላሁ በዛ ጀነት ለመግባት ጓግቶ የጀነት ኸይር ስራዎችን ይዞ ይመጣ አሁን ባሁን ጀነት ገባው ሲል የነበረ ሰው እና ወደ ኋላ ተመለስተ ብሎ በሱ ላይ የሰዎች ወንጀል ይጫንበታል ثم طرح في النار ከዛ ወደ جہነም ይወረወራል አሉ ረሱል ሰለላሁ ዐለይሂ ወሰለም الله ይጠብቀን ወንድሞች ሱብሃንአላህ በሌላ ዘገባ እንዲህ ይላል ወፊ ሪዋት ኢማም አህመድ ኢማም አህመድ በዘገቡት هل تدرون من المفلس ده ወይ የከሰረ ሰው ብሎ ማለት ማን እንደሆነ ታውቃላችሁ ብሎ ጠየቋቸው قالوا قالوا الصحابه المفلس فينا يا رسول الله يا الله ملكتኛ ሆይ ከኛ ውስጥ ድሃ ወይ የከሰረ ሰው ብሎ ማለት መላ ድርሃ መለሁ ወላ መታ ብር የሌለው እንዴ ምንም ንብረት የሌለው ናሏቸው قال ان المفلس اي ድሃ ብሎ ማለት የከሰረ ሰው ብሎ ማለት من امتي ميئه يوم القيامه بصيام የቂያማ ቀን የጾምን አጅር ይዘመጣል አያችሁ የተደከመበት ጾም የተራብንበት የተጠማንበት የተቸገርንበትን ጾም ይዘን እንቀርባለን ወሰላቲን ሰላት የደከምንበት ሰላት ሱብሃንአላህ ስራችን አቆመን የሰገድነው ሰላት ወደ መስጂድ በመኪናችን የነዳጅ ወጪ አውጥተን ስራችን አቆመን የሰገድነው ሰላት አምስት ወቅት ሰላታችን ይዞ ይመጣል ወዘካቲን ለፍተን ጥረን ግረን ካገኘነው ሀብት ዘካ ዋጅነ ብለን የሰጠነውና የዘካን አጅር ይዞ ይመጣል ግን ይሄ ብቻ አይደለም ፋይሉ ወየቲ ቀደ ሸተመ ዕርድ ሃዳ የከሌን ክብር ነክቷል የከሌን አዋርዷል የከሌን ገንዘብ በልቷል እንዲህ ከሳቾች ይመጣሉ የዛኔ ይከፈልበታል ከኸይር ስራው ለነዛ ይከፈላል ኸይር ስራው ያልቃል ከሳቾች አያልቁም የዛኔ ከሳቾች ወንጀል እሱ ላይ ይጫንና እሱ ወደ جہነም ይወርዳል ከሳሾች ወደ ጀነት ይሄዳሉ ይላሉ ረሱል ሰለላሁ ዐለይሂ ወሰለም እኽወተ الاسلام ወንድሞች እህቶች ይሄን ሐዲስ አስተዋላችሁት ይሄ ሐዲስ ምን ላይ ነው የሚያጠነጥነው ምን ላይ ነው የሚያጠነጥነው ይሄ ሐዲስ ሁለት ነገር ላይ ያጠነጥናል አንደኛው በሰራነው ኸይር ስራ መከፈስ አዋጣም ወንጀላችን መገምገም አለብን ወንጀሎቻችን መገምገም አለብን አጀማተል ኸይር ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ማለታቸውን አዘንጉ ሚላሉ አላህ መልእክተኛ እተቂል መሐሪም ተኩን አዕበደ الناس አላህ حرام ያደረገውን
እርም ያደረጋቸው ነገሮች ተጠንቀቅ ምርጥ የአላህ ባሪያ ትሆናለህ ጥሩ ኢባዳ አድራጊ ትባላለህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም አው ሰውን መስደብ እንጠንቀቅ የሰው ሐቅ መብላት እንጠንቀቅ የሰውን ክብር መንካት እንጠንቀቅ ሰውን ማስነወር እከሌ ዝሙተኛ ነው እከሌ ዝሙተኛ ነች ብሉ ማለትን እንጠንቀቅ ያ ጀማዓት አልኸይር ሱብሃንአላህ እከሌ ባለጌ ነች እከሌ ባለጌ ቀዝፍ ማቲኝ ነው እንጠንቀቅ ከባድ ወንጀል ነው ሱብሃንአላህ የሰውን ሐቅ መብላት እንጠንቀቅ ማጭበርበር ማጭበርበርን ተው በንግዱ ዓለም ላይ ያለን ማጭበርበርን ማታለልን ሰውን መሸወድን እንጠንቀቅ ሱብሃንአላህ የቂያማ ቀን እንዲህ ነው የምንዋረደው ወንጀልን እንፍራ ወንጀልን እንፍራ እንጠንቀቅ በዱንያም ያዋርደናል በአኺራም ያዋርደናል ትልቁ ነገር ይሄ ነው የዘነጋ ነው አላህ حرام ያደረጋቸው ነገሮች መጠንቀቅን ይችላል ብለን አላህ ስሩዋቸው ያላቸውን ኸይር ስራዎችን ብቻ መስራት አውጣም ሂሳቡ ሲወራረድ ዜሮ ሊገባ ይችላል አረ ዜሮማ እንደ ነገር ነው ኔጌቲቭ ይመጣል የቂያማ ቀን ሂሳብ ሲወራረድ ኔጌቲቭ ይመጣል የሰራው ኸይር ስራ በአንድ ሚዛን ይመዘናል የሰራው ወንጀል በሌላ ሚዛን ይመዘንና ሰብስክራይብ ለቦቲዮ ለቦቲዮ ذاك الله خير